እንወያይ። ጤና ይስጥልኝ አድማጮች፣ እንደምን ሰነበታችሁ? የኢትዮጵያ ፌደራል መንግስትና ህወሓት ትግራይ ክልል ውስጥ የሚያደርጉትን ውጊያ የተለያዩ የውጪ የሰብአዊ እርዳታ ድርጅቶች እየገለጹ ነው። በመንግስትና መንግስት ለህግ አቀርባለሁ የሚላቸው የህወሓት መሪዎች ውጊያውን አቁመው እንዲደራደሩና መፍትሄ እንዲያገኙ የአፍሪካ ህብረትን ጨምሮ የተባበሩት መንግስታት ድርጅት እንዲሁም የአውሮፓ ህብረት ጠይቀዋል። የኢትዮጵያ መንግስት የውጊያውን መንስኤ በመግለጽ ጉዳዩ የውስጥ ችግር ነውና ዓለምአቀፉ ማኅበረሰብ ጣልቃ እንዳይገባ መግለጫ ከመውጣት አልፎ የሀገሪቱ የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር ደመቀ መኮንን ወደ ተለያዩ ሀገራት በመጓዝ ጉዳዩን እንዲያስረዱ አድርጓል። ነገሩ ህግን በማስከበር ሂደት ብቻ የሚፈታ መሆኑን በመግለጽ የሀገር ክህደት ፈጽሟል ካለው ቡድን ጋር መደራደር የሚለውን ሐሳብ አልተቀበለውም። ከሳምንት በፊት በትግራይ የሚካሄደውን ውጊያ ማጠናቀቁን ያመለከተው የኢትዮጵያ መንግስት በቀጣይ በጦርነቱ የተጎዱ የትግራይ መሰረተ ልማቶችን መጠገን፣ የተፈናቀሉና የተሰደዱ ነዋሪዎችን ወደ መኖሪያቸው የመመለስ ስራ መጀመሩንም አሳውቋል። መንግስት አብቅቷል ያለውን ውጊያ አሁንም ለመቀጠሉ ዘገባዎች ደርሰውኛል የሚለው ዓለምአቀፉ ማህበረሰብ በጦርነቱ ለተጎዱና እርዳታ ለሚያስፈልጋቸው አስፈልጋጊውን ሰብአዊ እርዳታ ለማድረስ ወደ አካባቢው መግባት እንዲችል ጠይቋል። የመንግስታቱ ድርጅት የሰብአዊ መብት ጉዳዮች ኮሚሽነር በበኩሉ በውጊያው የደረሰው ጉዳት በገለልተኛ ወገን እንዲጣራ ጠይቋል። የኢትዮጵያ መንግስት በመልሱ እስካሁን ከአቅም በላይ የሆነ ነገር ባለመከሰቱ ገለልተኛ ምርመራ የሚለውን እንደማይቀበል ነው ያሳወቀው። የለቱ ውይይታችን የኢትዮጵያ መንግስት አቋም የውጭ መንግስታትና የዓለምአቀፉ ማህበረሰብ አቋሞችን ይመለከታል። በዚህ ውይይት ለመሳተፍ በጀርመን ፌደራል ሪፐብሊክ፣ በቼክ ሪፐብሊክ፣ በፖላንድ፣ በስሎቫኪያና በዩክሬን የኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ ባለሙሉ ስልጣን አምባሳደርና ልዩ መልእክተኛ ሙሉ ሰለሞን ብዙነህ፣ ለኡለ ዶክተር አስፋወሰን አስራተ ካሳ በጀርመን የአፍሪካና የመካከለኛው ምስራቅ ጉዳዮች አማካሪና የታወቁ ደራሲ፣ እንዲሁም ጠበቃ ዮናስ መብራቱ በድሬዳዋ ዩኒቨርሲቲ አስተማሪ የነበሩ በአሁን ወቅት በጀርመን ኑርንበርግ ኤርላንገን ለዶክትሬት ማዕረግ ትምህርት በመከታተል ላይ የሚገኙ ናቸው። ከአዲስ አበባ የጋበዝኳቸው ደራሲና የፖለቲካ ተንታኝ አቶ አስራት አብርሃም የአረና ፓርቲ የቀድሞ የህዝብ ግንኙነት ኃላፊ፣ ህወሓትን በመቃወም ወደ 6 መጽሐፍትን ለንባብ ያበቁ ናቸው። በዚህ ውይይት ላይ ለመካፈል ፈልገው ነበር፣ ነገር ግን የስልክ መስመር ባለመገኘቱ በውይይቱ ላይ ሳይገኙ ቀርተዋል። አቶ አስራት አብርሃም አጠር ያለ አስተያየት ሰጥተውኛል፣ ወደ ኋላ ላይ አሰማዋለሁ። ተወያዮቼ፣ በቅድሚያ ሐሳባችሁን ለማካፈል በመቅረባችሁ በማመስገን ወደ መጀመሪያው የመወያያ ነጥብ አልፋለሁ። መንግስት በትግራይ ህግን ማስከበር ያለው ጦርነት ተጠናቆ አሁን የማጣራትና መልሶ ግንባታ ስራ መጀመሩን ገልጿል። የውጭ ጣልቃ ገብነትንም እንደማይቀበል ነው የተናገረው። ይሁንና የተለያዩ የውጭ መንግስታትን ጨምሮ ፖለቲከኞች፣ የተባበሩት መንግስታት የሰብአዊ መብት ኮሚሽን በትግራይ ስላለው ነገር ግልጽ የሆነ ነገር የለም፣ በገለልተኛ ወገን ይጣራ በማለት እየወተወቱ ናቸው። በትግራይ በነበረው ጦርነት የመንግስትን አቋም የውጭ ሀገራት መንግስታትና የዓለምአቀፉን ማህበረሰብ ውትወታ እንዴት አገኛችሁት? ከጠበቃ ዮናስ መብራቱ ልጀምር። ጥሩ ነው። እንግዲህ አሁን የሚጀምረው በትግራይ ባለው ግጭት የሚሰጠው ካራክተራይዜሽን ወይ ደግሞ ትርጓሜ ነው። መንግስት እያለ ያለው ሙሉ በሙሉ የህግ ማስከበር ስራ ነው፣ ስለዚህ ምንም አይነት ጣልቃ ገብነት ሊኖር አይገባም ነው። ከዓለም አቀፍ ህግም አንጻር የአገሪቱ የውስጥ ጉዳይ ስለሆነ ማንኛውም አይነት ጣልቃ ገብነት ተቀባይነት የለውም የሚል አቋም ነው የሚያንጸባርቀው። በሌላ ወገን ደግሞ ከዚህም ያለፈ ግጭት ነው የሚል አካሄድ ነው ያለው። ስለዚህ ግጭቱ እልባት ማግኘት መቻል አለበት፣ አሳታፊ ድርድር አካሄድ መኖር መቻል አለበት። በዋነኝነት በዚህ ግጭት ደግሞ ተጎጆች የትግራይ ህዝብና ንጹሐን ዜጎች ናቸው። ስለዚህ መንግስት ሁለቱም ወገኖች ግጭቱን አቁመው ወደ ሰላማዊ መድረክ መምጣት አለባቸው፣ መነጋገር አለባቸው የሚለውን አቋም ነው እየተንጸባረቀ ያለው። በዩናይትድ ኔሽን ደረጃም ይሄን ነገር እያስተዋልን ነው እና በእኔ በኩል ጉዳዩ የህግ ማስከበር ተብሎ የሚታለፍ አይደለም። ከዓለም አቀፍ የህግም አንጻር ስናየው አገር ውስጥ ወይ ደግሞ ዓለም አቀፍ ያልሆነ ግጭት በሚባለው ወይም ነን ኢንተርናሽናል አርምድ ኮንፍሊክት
በሚባለው ስር ሊወድቅ የሚችል አይነት ግጭት ነው። በዓለምአቀፍ ህግም የተቀመጡ መሰረታዊ ሐሳቦች ወይም ኤሌመንቶች ተሟልተዋል። ስለዚህ የህግ ማስከበር ተብሎ የሚታለፍ ሳይሆን የሀገር ውስጥ ወይም በርስ በርስ ግጭት ዓለምአቀፍ ያልሆነ ግጭት በሚለው ስር የሚወድቅና ከዛ አንጻር መዳኘት ያለበት ጉዳይ ነው ብዬ ነው የማምነው። ከዚህ አንጻር ብዙ ጉዳት እየደረሰ ስለሆነ በንግግር መፈታት ነበረበት፣ ፖለቲካዊ መፍትሄ መበጀት ነበረበት የሚለውም ሚዛን የሚደፋ ሀሳብ ነበር ብዬ ነው ማስ ልዑል ዶክተር አስፋወሰን አስራተ፣ በኢትዮጵያ መንግስት ላይ ውትወታው ለምን በዛ? እስከዛሬ በኢትዮጵያ መንግስት ላይ ከውጭ መንግስታት እንዲህ አይነት ውትወታ ታይቶ አይታወቅም፣ የተለመደም አይደለም። ለምን እንዲህ ሆነ? አንደኛ የውጭ ሀገሮችን ውትወታና መተቸት፣ ይሄ ነገር በሁለት ህዝቦች መካከል የተነሳው አለመግባባት እንደ ደንበኛ ጦርነት ነው የሚታየውን የሚለውን ሁኔታ አልቀበለውም። የዩናይትድ ኔሽን ሆነ የአፍሪካ አንድነት ህግን ይዘን ይሄን እንደሆነ አንድ ህሊና ያለው አገር የራሱን ህልውና መጠበቅ መብቱ የተረጋገጠለት ነው። ይሄንን ጥሶ ንጹሃን የሆኑትን የኢትዮጵያን ወታደሮች በእውነቱ በአሰቃቂ ሁኔታ ገሎ እንዲህ አይነቱ የጦርነት ሁኔታ እንዲፈጠር ያደረገው እርግጥ አንድ ህዝብ ሳይሆን አንድ የኮበለለ ፓርቲ ነው። ያንን ፓርቲ ከስራ ለማስወገድና እንዲህ አይነቶቹ ነገሮች ደግሞ እንዳይደገሙ ለማድረግ ይህ የኢትዮጵያ ብሔራዊ መንግስት ዋናው ስራ ነው ብዬ አምንበታለሁ። የተባበሩት መንግስታት የሰብአዊ መብት ኮሚሽን የበላይ ኃላፊ በትግራይ ውስጥ አሁንም ውጊያ ይደረጋል ብለው የሰጡት መግለጫ አለ። ድምፁን እናዳምጥና ወደ አምባሳደር ሙሉ አልፋለሁኝ። In the Tigray region itself, fighting is reportedly continuing in spite of government claims to the contrary. እዚያው ትግራይ ክልል ራሱ መንግስት ተቃራኒውን ቢልም ውጊያ መቀጠሉ ተዘግቧል። በተለይ እንደ መቀሌ፣ ሽራሮ፣ አክሱም፣ አቢያዲ በመሳሰሉ ከተሞች አካባቢ ዎችና በአማራና በትግራይ ክልሎች አዋሳኝ ድንበር በፌደራሉ መንግስት በህወሓትና በየተባባሪዎቻቸው ሚሊሻዎች መካከል ውጊያው መቀጠሉን የሚያስረዳ ዘገባ ደርሶናል። Unaffiliated militias on both sides. ያደመጥነው ሰሞኑን የተባበሩት መንግስታት የሰብአዊ መብት ኮሚሽነር የበላይ ኃላፊ ሚሼል ባቸሌት የሰጡት መግለጫ ነበረ። ክብርት አምባሳደር ሙሉ፣ መንግስት ውጊያውን ማቆሙን ክልል ውስጥ የነበሩ ወታደሮችም ወደ የመጡበት መመለሳቸውን አሳውቋል፣ ተዘግቧልም። ውትወታው እንዲህ ከሚበረታ መንግስት በሩን ከፍቶ ለምን በግልጽ አያሳይም? ችግሩ ምንድን ነው ብሎ የሚጠይቁ ብዙዎች ነው። የእርሶ መልስ እንዴት ነው? አሁን ውጊያው ቆሟል ማለት ወንጀለኞቹ ተጣርተው ለፍትህ ወይም ለፍርድ ቀርበዋል ማለት አይደለም። በያሉበት ተበታትነው አሁንም የተለያዩ የተንጠባጠቡ መንገድ በመዝጋት ወይም የሆነ ወንጀል በመፈጸም በየቦታው ብቅ ብቅ የሚሉ ስላሉ እነዚህ ፖሊስ የሚያደርገውን ኦፕሬሽን ለማጠናቀቅ መሽሎኪያም መጥፊያም እንዳይሆን በትክክል ጠብቆ እነዚህን ወንጀለኞች ለፍርድ እስከሚያቀርብ ድረስ አስፈላጊውን አሰሳም ለማድረግ ለምሳሌ ሂውማኒቴሪያን ራሱ መንግስት በጥበቃ ስር አድርጎ አብሮ ካልሄደ ተንኮል ለመስራት እነሱንም ጉዳት ላይ ለማድረስ የሚያደርጉ ስላሉ አሁን በቀደምም እንደታየው ህጉና ስርዓቱን አክብረው ካልተንቀሳቀሱ ደጋፊ ፓርትነርስ የምንላቸው ወገኖቻችን ለሰብአዊ መብት የሚሰሩ ወይም ምግብም ለማቅረብ የሚሄዱ ከመንግስት ጋር በመተባበር በጥንቃቄ ካልሄዱ በየቦታው የተንጠባጠቡ የተበታተኑ ኃይላት አሁንም በእነሱ ላይም ጉዳት እንዳያደርሱ እነዚህም ወንጀለኞች ተጠናቀው ለፍትህ ለፍርድ እስከሚቀርቡ አንዳንድ እጃቸውን የሰጡ ቢኖሩም ተጠናቆ እስከሚያልቅ ድረስ ጦርነት ቢቆምም ኮንፍሊክት እንዲህ መሳሰለ ስላለ ያንን ማስጠበቅና ሁኔታውን ማጠናቀቅ ስላለበት ነው። መንግስት የውጭውን አገር ውትወታ እንዴት ነው ማስቆም የሚቻለው? እንዴት ሊደረግ? የውጭው አገር ውትወታ በሁለት ነገር ለይተለናው እንችላለን። አንዳንዶቹ ለኢትዮጵያ ኬር በማድረግ ጸቡም ወደ ጎረቤት ይሄዳል የሚል ቀና ንጥንቃቄ ማድረግ ስጋት ሊሆን ይችላል። ያን ኮንሰርን ልናመሰግን እንችላለን። አንዳንዶቹ ደግሞ ሌላ ሁለት ባርኔጣ አድርገው ሌላ ጫወታ የሚጫወቱና በሂውማኒቴሪያን ድጋፍም ውስጥ እየሄዱ ሌላ ነገር የሚሰሩ ሌላም ተገቢ ያልሆነ ነገር የሚሰሩ እንዳሉም ይታወቃል። እኛ ግን አስረድተናል፣ ጸቡም ሌላ ቦታ የሚደርስ አይደለም። የሀገሪቷን ሰላም ሉዓላዊነት ማስጠበቅ ግዴታ ስለሆነ መንግስት ይሄ ውጊያው ቢቆምም እነዚህን ወንጀለኞች ይዞ ፈልጎ ለፍትህ ማቅረብ ግዴታውም ስለሆነ ያ እስኪጠናቀቅ መተባበርና መረዳት አለባቸው። ሂውማኒቴሪያኑ ለመርዳትም ከመንግስት ጋር በመተባበር ቢንቀሳቀሱ በፌስቡክ እና በተለያየ የሚረጨውን የሀሰተኛ ወሬ ሳይሆን መሬት ላይ ያለው እውነተኛ ታሪክ እየተረዱ ቢንቀሳቀሱ እናመሰግናቸዋለን። ዝም ብለው ግን ከላይ አንድ ሰው ብዙ
ፎልስ ሚዲያ ስላለው ወይም ዲጂታል ማርሰራጫ ስላለው በሚሊዮን የሚረጨው ልሸት ብቻ ተከትለን ሳይሆን በትክክል አዳምጠን ብንይጥሩ ነው። እነሱን ከፍቶ ማስገባት እነሱ ላይም ጉዳት ሊደርስ ይችላል። መንግስት ኃላፊነት አለበት ይሄን ነገር የጀመረው ማጠናቀቅና ለፍትህ ማቅረብ። ያ ነው ጉዳዩ ያለውና አደራ እንላለን ለመረዳት እንዲችሉ የመንግስትንም አዳመጥ ባንድ በኩል ብቻ ሳይሆን ከሁለቱም ወገን የማዳመጥ ሁኔታ ቢኖር ሲውነቱ የትጋ ነው የኛ ሀገርስ ቢሆን ኖሮ ነው ያገር መሪ ቢሆን ኖሮ ምንድነው ማረገው ብለው እንዲያስቡን ጠይቃለን። ጠበቃ ዮናስ መብራቱ እዚህ ላይ የሚሰጡት አስተያየት አለ? እውነት ነው እዚህ ጋር መታየት ያለበት ሉዓላዊነት በሚል ሽፋን ወንጀል ለመስራት የሰብአዊ መብት ጥሰት ለማካሄድ የሚቻልበት ዘመን አብቅቷል። ዛሬ ሰብአዊ መብቶች የዓለምአቀፍ ጉዳዮች ናቸው። መንግስት በትክክል እንደሚለው አንድም ንጹሃን ዜጎች ካልተጎዱ በዚህ ጦርነት ለምንድነው ለዓለምአቀፍ መርማሪ ቡድን ክፍት የማያደርገው? ለምንድነው ለዓለምአቀፍ ገለልተኛ ጋዜጠኞች ክፍት የማያደርገው? ኮሚኒኬሽን ብላክ አውት በማድረግ ምንም አይነት መረጃ ከትግራይ እንዳይወጣ የሚከለክልበት አግባብ ሊኖር አይገባም። ስለዚህ በትክክል ክፍት ማድረግ መቻል አለበት። ትግራይ ውስጥ እየተካሄደ ያለው ነገር በሰው ልጅ ላይ የሚደረስ ጥፋት በተመለከተ የሚወጡ ሪፖርቶች አሉ። እነዚህ ሪፖርቶች በዩናይትድ ኔሽን ደረጃ በተቋቋመ ገለልተኛ ተቋም ገለልተኛ አካል ማጣራት መቻል አለበት። መንግስት የችግሩ ተጠርጣሪ በሆነበት ሁኔታ የመንግስትን ሪፖርት አምኖ መቀበል በጣም ያስቸግራል። ስለዚህ ክብርት አምባሳደር፣ መንግስቶ ክልሉን ክፍት በማድረግ ዓለም አቀፍ ገለልተኛ አጣሪ አካል እንዲገባና ጉዳዩ እንዲጠራ መደረግ መቻል አለበት። የትግራይ ተወላጆች የቤተሰቦቻችን ሁኔታ ማወቅ አልቻልንም። እስካሁን ይሙቱ ይዳኑ የምናውቀው ጉዳይ የለም። ሁሉ ነገር ተዘጋግቶ መብራት የለም፣ ስልክ የለም። በጣም ከፍተኛ ችግር ውስጥ ነው ያለው። ስለዚህ እነዚህ ከጦርነቱ ጋር በተያያዘ የተነሱ ጥርጣሬዎች፣ ወንጀሎች ማይካድራንም ጨምሮ በገለልተኛ አካል ማጣራት ያስፈልጋል። በንጹሀን ላይ የሚደርስ ማንኛውም ወንጀል ያሳዝናል፣ የሚወገዝ ተግባር ነው። ነገር ግን የመንግስት ሪፖርት ብቻ ተቀብሎ መሄድ አያስፈልግም። ሁለተኛ ክብርት አምባሳደር ወንጀለኞችን መያዝ ነው ለፍርድ ማቅረብ ነው የሚል ነገር አንስተዋልና በመጀመሪያ ደረጃ እነዚህ ሰዎች ወንጀለኛ እንዲሆኑ ፍርድ ቤት ነው ወንጀለኛ ማለት የሚገባው እንጂ ፖለቲከኞች የሚጨርሱት ጉዳይ አይደለም ነው። ስለዚህ የህግ ማስከበር ጉዳይ ከሚለው የዘለለ የህዝብ ሰቆቃ አለ። ከዛም ባሻገር መንግስት ራሱ ተጠያቂ ሊሆንባቸው የሚችሉ አጋጣሚዎች ይኖራሉ። ስለዚህ ሁሉንም ነገር ክፍት ማድረግ ያስፈልጋል ነው። ለምሳሌ ዶክተር አብይ በትግራይ ጦርነት ላይ አንድም ንጹሐን ዜጎች አልተጎዱም የሚል ንግግር አድርገዋል። እንደዛ ከሆነ እስከዚህ ድረስ በራስ መተማመን ካላቸው ለምንድን ነው ክፍት የማያደርጉ? ክብርት አምባሳደር ሊጨምሩ የሚፈልጉት ሀሳብ አለ መሰለኝ። እሺ፣ አሁን እሳቸው ለምን ክፍት አይሆንም ይሄ ካልተደረገ የሚለው ሲጀመር እነዚህን ወንጀለኛ ማድረግ የሚችለው ፍርድ ቤት ነው ለሚለው ህዝብ ይፈርዳል። እነሱ ራሳቸው ወንጀለኛ መሆናቸውን በራሳቸው ሬዲዮና መገናኛ ብዙሀን የሰሜን ጦርን ወቅሰን ጨፍጭፈን መሳሪያ ተቀብለናል። ሁሉም አውሮፕላን የሚጥል አየር የሚጥል እዚያ ከፍተኛ መሳሪያዎች በእጃችን አሉ። ኢትዮጵያ መበታተን ማውደም አዲስ አበባን ኤርትራን ሁሉንም ማውደም እንችላለን ብለው ተናግረዋል ራሳቸው። አንደኛ፣ ሁለተኛ የፈጸሙት በደል ደግሞ በጉራ የማይካድራንም ድራሹን ማጥፋታቸውን ተናግረዋል። ሁሉም መንገድ ተዘግቷል እንዲሆናል የሚለው በጣም ራስ ወዳድ በመሆን ቲፒኤልኤፍ ይሄ ጁንታው ቡድን ለትግራይ ህዝብ እንኳ ቢያስብ ኖሮ የትግራይን መሰረተ ልማቶች በሙሉ ድልድይ፣ ስልክ፣ መብራት፣ ውሃ ሁሉ በጣጥፎ አውድሞ አይሄድም ነበር። መንግስት ይሄንን ለመስራት እየጣረ ባለበት ጊዜ ስልክ የለም፣ ምን የለም፣ ምን የለም። አሁን ለዚህ ብሌም የኢትዮጵያ መንግስት የሚወስደው ይህን በመገንባት ላይ እና በመሯራጥ ላይ ከችግሩ ጋር አብሮ እየሄደ ነው ያለው። ስለዚህ ይሄንን እውነትና ሪያሊቲ አሁን የተናገሩት አቶ ዮናስ ናቸው መሰለኝ። እሳቸውም ቢሆኑ እውነተኛ ህሊና ከሆነ እንደዚሁ መንግስት መንግስት እያልን ድሮ መንግስት መቃወም ስለለመድን ሁልጊዜ ያለው መንግስት መጥፎ ነገር ነው የሚሰራው በሚል እምነት እንደዚህ አይነት እንትን ውስጥ ከምንገባ የትግራይ ህዝብም እውነቱን ይመሰክራል። የኢትዮጵያ መንግስት በእኛ ኦፕሬሽን ምንም አይነት ሲቪሊያን አልተጎዱም ወይም ደግሞ ወታደር ያልሆነ ጦርነት ውስጥ ያልተሳተፈ ሰው አልተጎዳም ብሎ በሙሉ ልብ ሊናገር የቻለው እስከ ዛሬ የነበረው ኦፕሬሽን እዛ አንድ ሳምንትም ሶስት ቀንም ላይፈጅ የሚችል ነገር እነዚሁ የትግራይ ወንጀለኛ ቡድኖች ያን ሁሉ ያደረጉ ወንጀል አመቱ ሙሉ ሁለት አመት ሙሉ ሲሰሩ የነበረ አሁን ደግሞ ህዝብ መሀል እየተደበቁ ቤተክርስቲያን፣ ትምህርት ቤት አካባቢ ሲደበቁ ሰላማዊን ሰው ላለመንካት በሚያደርገው ጥንቃቄና ጥረት ነው ይህን ያህል ጊዜም እየተወሰደው። ስለዚህ እነሱ ራሳቸው ኢቨን የራሳቸው ወገኖች ጭምር እየገደሉ ለምን ከኛ ጋር አልቆማችሁም እያሉ ወይም ደግሞ እንዲህ አድርጉ እያሉ አስገድደው ሲገሉ ከነበረ ቲፒኤልኤፍ ወንጀለኞች እንጂ የኢትዮጵያ መንግስት ሊሆን አይችልም። ስለዚህ እውነቱን እንነጋገር ከተባለ እውነት ከሆነ ለምን በር አይከፍትም? አሁን በር ይክፈትና ዩናይትድ ኔሽንም ሌላውም ሲገባ እንደገና ደግሞ እነሱን በሽምቅ ውጊያው ቀደም ብሎ ሲሰራ እንደነበረው እነዛ ላይ አደጋ ሲደርስ የኢትዮጵያ መንግስት ለማስወንጀል ከሆነ ሌላ ችግር ነው። ግን መንግስት ይሄንን ይጠነቀቃል፣ ከፍቶ ደግሞ አስገብቷል። አሁንም ቢሆን ሰሞኑን ጣቢያዎች ተቋቁመዋል፣ ሂማኒቴሪያን የሚስተናገድበት የዩናይትድ ኔሽን በር ከፍቶ ነው እየተንቀሳቀሱም ያሉት አንዳንድ ቦታዎች እነዚህ አሁን በሽምቅ አንዳንድ የተበታተኑ አካላት ባሉበት ግን ለጤንነታቸው ለእነሱ ደህንነት ሲባል አትንቀሳቀሱ ቢባል አፈነ ከለከለ ማለት አይደለም። ጦርነቱ ከቆመ ማግስት ጀምሮ
ያለው ክፍት ነው። የዩናይትድ ኔሽን አባላት ጋር ነው ተባብሮ እየሰሩ ያሉት። ኢንዲቪጁዋልስ አሁንም በፊት እንግዲህ በጥቅም የተሳሰሩ ህነት ውሸት ወሬ በየቀኑ ከነዙ መቼስ ምን ማድረግ እንችላለን? ነቱ ግን ያለ ነው። እኛ የራሳችን ኢንቨስቲጌት የሚያደርግ እስካለ ድረስ የአንድ ጣልቃ ገብነት የማያስፈልጉ ቦታዎች ላይ ኢትዮጵያ ሲሆን ግዴታ ጣልቃ እንገባለን ብሎ ማለት ተገቢም አይደለም። ካሉት ዓለም አቀፍ ድርጅቶች ጋር በጋራ እንሰራለን፣ እናከብራለን፣ እንተባበራለን ማለት እኮ የኢትዮጵያን ሉዓላዊነትና የኢትዮጵያን ሰላምና ስቴቢሊቲ በዚህ ላይ እንደራደራለን ማለት አለመሆኑን ሁሉም ሰው ሊያውቀው ይገባል። ተናጋሪውም ህግ ባለሙያ ከሆነ ያውቁታል ብዬ አምናለሁ። ዶክተር ልዑል አስፋወሰን በጀርመን እንግዲህ የአፍሪቃና የመካከለኛው ምስራቅ ጉዳዮች አማካሪ ኖት። በኢትዮጵያ መንግስት ላይ ውትወታው ለምን እንደዚህ በዛ? እንዲህ አይነት ውትወታ በኢትዮጵያ ላይ እንደው ታይቶ አይታወቅም። ይሄንን እንዴት ነው መቅረፍ የሚቻለው? የሚያሳዝነው እና ይሄ ግጭት አንድ ነገር ያሳየን ቢኖር እውነት እናት ሀገራችን ኢትዮጵያ ጠላት እንጂ ወዳጅ በውጭ ሀገር እንደሌላት ነው። የኢትዮጵያን አንድነት የኢትዮጵያን ህልውና ከልብ ያፈቅራሉ፣ ይወዳሉ፣ ያከብራሉ ብዬ የማምናቸው አውሮፓውያኖች ጥቂቶች እየሆኑ ሄደውብኛል። ራሴን ደጋግሜ የምጠይቀው ከየት የመጣ አስተሳሰብ ነው? እንደዚህ ጭፍን በሆነ ሁኔታ የኢትዮጵያን ህልውናና አንድነቷ እንዳይጠበቅ ይሄ ሁሉ ዝርግቢያ የሚወረድባት በዚች ሀገር ላይ በምንድን ነው ብዬ ብዙውን ጊዜ ራሴን እጠይቃለሁ። እንግዲህ ለራሳቸው ጥቅም ካልሆነ በስተቀር እና ኢትዮጵያን ካልከፋፈሉ እና በትንንሽ አገሮች ውስጥ እንደለመድ ነው በኮሎኒያል ጊዜ እንደምናደርገው አንዱን ብሔር ከአንዱ ብሔር ጋር እያጋጨን ዲቫይድ ኤንድ ሩል አድርገን አፍሪካን እንደያዝናት ሁሉ ይቺ ትልቅ የሆነችውን ኢትዮጵያ የምትባለዋን በራሷ የምትኮራዋን አገር እርስ በርሷ አባልተን እርስ በርሳቸው እንዲጨረሱ አድርገን በኋላ ላይ ተጠቃሚ የምንሆነው እኛንን የሚል አንደበት ካልሆነ አንድ ገለልተኛ መንግስት ወይንም ከኢትዮጵያ ጋር ወዳጅነት እፈጥራለሁ የሚል መንግስት ሁለት ቡድኖች ሲዋጉ ለማስታረቅ ለማስማማት ይሯሯጣል እንጂ የአንዱን ሳይድ ይዞ ሌላውን ሲደርበድብ አይታይም። ስለዚህ ይሄንን ኒውትራሊቲ አልያዛችሁም ብዬ ነው መጠበቅ ያለበት። ከሁሉ በላይ የአንድን አገር ህልውና ነው ይሄ። ወንድሜ ጠበቃ ዮናስ የህልውና ጥያቄ አይደለም የሚሉትን ነገር ልቀበለው አልችልም። ህልውና ከሁሉ በላይ ነው። የአንድ አገር ህልውና በምንም አይነት ነገር መነካት የለበትም። እርግጥ ይሄንን ካልኩ በኋላ የሰው ልጅ መብትም የዛኑ ኃይል መከበር እንዳለበት የሲቪሊያን ኢትዮጵያውያን ወንድሞቻችንና እህቶቻችን መብት መጠበቅ እንዳለበት ሁላችንም እንገነዘባለን። ነገር ግን ይሄንን ሁሉ ያመጣው የኢትዮጵያ መንግስት ፍላጎት አይደለም። ወንድሜ ጠበቃ ዮና ራስዎን መጠየቅ ይችላል። ስንት ጊዜ ነው የወያኔ አስተዳደር የተለመነው? ብፁዕ ቅዱስ አባታችን ራሳቸው ትልቅ የኢትዮጵያ ዴሌጌሽን ይዘው ሄደው አካችሁ ሰላም የሚሰፍንበትን መንገድ እንውሰድ ብለዋል። ከዚህ በላይ ከሁሉም የኢትዮጵያ ብሔሮች የተወጣጡ እናቶች ሄደው ባካችሁ ልጆቻችን በጦርነት አይተላለቁ፣ እስከ ዛሬ ድረስ የፈሰሰው የንጹሐን የኢትዮጵያ ደም ይበቃል ብለው ለምነዋል። በእብሪት ነው የመለሷቸው፣ በእብሪት ነው የመለሷቸው። ከማናንሰን ነው ከኢትዮጵያ ጦር ሰራዊት የማያንስ እኮ ኃይል ያለን ሰው ነን እያሉ በራሳቸው የተመኩ የትግራይን ህዝብ አሳልፈው የሰጡ ወያኔዎች ናቸው። ይሄ ከዚህ ኃላፊነት ሊወጡ አይችሉም። የትግራይን እኮ መሞት እንደ ራሴ መሞት አድርጌ ነው የማየው። የኔ የኢትዮጵያ ታሪክ፣ የኢትዮጵያ ባህል፣ የኢትዮጵያ ሃይማኖት እምብርት ሀገር የሆነችው ትግራይ ናት። አለ አክሱም ኢትዮጵያ የምትባል ነገር የለችም። አለ ኢትዮጵያ አክሱም የምትባል ነገር የለችም። ስለዚህ ያንን የመሰለ ሀገር የኢትዮጵያ እምብርት የሆነውን ህዝብ ከሌላው ወንድሞቹና እህቶቹ ጋር 27 ዓመት ሙሉ እንዲለያይ አድርጎ እዚህ ሁኔታ ላይ ያደረሰ የወያኔ መንግስት ነው። እኔ ተጠያቂ የማደርገው የወያኔን ፓርቲን አሰራርና በሱ ትልቅ ብሔርተኛ የሆነ ያቋቋመው ህገ መንግስት ላይ ነው የኔ ወቀሳ። አቶ አስራት አብርሃ እዚህ ውይይት ላይ ላሳተፈው የነበረው ሰው አንድ የሰጠኝ ድምፅ አለ እና እሱን ላሰማችሁ። መጀመሪያ ቤተሰብ
ትግራይ ነው ያለው እናት ያለኝ ከላም ቢተባል ግማሽ ቤተሰቤ እዛ ነው ያለውና በግልም ያሳስበኛል። እንዳጠቃላይ የትግራይ ህዝብ ደግሞ ከአንድ ወር በላይ ለዘለለ ጊዜ ከሁሉም ስልክም ከኢንተርኔትም በሁሉም ነገር ዝግ የሆነ ባንክም ዝግ የሆነበት ሁኔታ ያሳስባል። ለምሳሌ የስኳር በሽተኞች የነበሩ ስኳር መድኃኒት ሳያገኙ ስንት ቀን ይቆያሉ? በቤተሰብ እገዛ የነበሩ ቤተሰብ ብር ካላከላቸውና ብር ከባንክ ካላወጡ የተለያየ ለምሳሌ ኦፕራሲን የሚያስፈልጋቸው እርግዞች መብራት ከሌለ ልኮስ ከሌለ እንዴት ነው የሚሆነው? እና ዝም ብለህ ታስበው ከባድ የሆነ ሰብአዊ እልቂት ሊኖር እንደሚችል ትገምታለህ። እንግዲህ ለዚህ ሁሉ የዳረገው ወያኔ ነው ብለዋል ልዑል ዶክተር አስፋወሰን አስራተ። በዚህም ነው ጦርነቱ የተነሳው። ለዚህ ሁሉ የበቃው በወያኔ ምክንያት ነው። ግን ምስኪኑ ህዝብም እየተጎዳ ነው። የሰብአዊ እርዳታ እንዲደርስ የሚወተውቱት ከሀገር ውስጥም ነው። እንዲህ አይነት ሰዎች አሉና እንደው ክብርት አምባሳደር ሙሉ ለዚህ ምን መልስ አሉት? አሁን እኮ ቀደም ሲልም አሁንም መድኃኒትም ሌላውም ባለው ኢቭን ቲፒኤልኤፍ ባንኮችንም ሌሎችንም ሁሉንም አውድሞ የሄደ ቢሆንም መንግስት ግን ሳያቋርጥ የሚቻለውን ሁሉ እያጓጓዘ አሁንም ከዓለም አቀፍ ድርጅቶች ጋር እያጓጓዘ የቆየው አሁን በቅርብ ደግሞ ጦርነቱ ከቆመ በኋላ የበለጠ ብዙ ሂዩማኒቴሪያን ኤድ የሚሰጡ ገብተው እየተመካከሩ አብረው እየተንቀሳቀሱ ነው ያሉት። እንኳንስ በነዋሪነት ያሉትን ቀርቶ ስደተኞችንም ተንጠባጥበው ያሉትንም ዲስፕሌስድ የሆኑትንም እያቀረቡላቸው ነው ያሉት። መድኃኒትም ምግብም የሚቻለውን ሁሉ አቶ ዮናስ ሊያክሉት የፈለጉት ሐሳብ አለ መሰለኝ። በመጀመሪያ ደረጃ እኔ የማይካድራም ጭፍጨፋ አልካድኩም። ስለዚህ በማንኛውም መንገድ እነዚህ ተጠያቂዎች ንጹሐን ዜጎችን ለዚህ ችግር የዳረጉ ዜጎች ፍትህ ማግኘት መቻል አለባቸው፣ ፍትህ መዳረስ መቻል አለበት ነው። ሁለተኛ ያለፈውን ታሪክ ሳይሆን መታየት ያለበት አሁን እኔ ቲፒኤልኤፍን ዲፈንድ ለማድረግ አይደለም እዚህ የተገኘሁት። አሁንም ጦርነት ሄደ ነው። ስደተኞች ወደ ሱዳን እየወጡ እንደሆነ ዩኤንኤችሲአር በትክክል ሪፖርቶች እያሳዩ ናቸው። ገብቶ ማየት ይቻላል። ከዛም ባሻገር በመቀሌ አሁን ሂማኒቴሪያን ኤድ ተከፍተዋል፣ ዩኤን ገብቷል እየተባለ ትላንት አንቶኒዮ ጉተሬስ ናቸው አንፊተርድ አክሰስ ያስፈልጋል፣ አሁንም ዝግ እንደሆነ ነው እየተነገረ ያለው። ከዛ ባሻገር የዓለም አቀፍ የቀይ መስቀል ማህበር በመቀሌ በትግራይ ከፍተኛ የመድኃኒት እጥረት፣ የኦክሲጅን እጥረት እንዳለ፣ ከፍተኛ ችግር ውስጥ እንዳሉ ያሳያል። እንደውም ከዛም አልፎ ሐኪሞች በሽተኛ መምረጥ ጀምረዋል ለማዳን። ምክንያቱም በቂ የሆነ መድኃኒት በቂ የሆነ አገልግሎት ስለሌለ የኦፕሬሽን ኮኦርዲኔተሩ ትላንት ለአልጀዚራ እንደተናገሩት ትግራይ ውስጥ ከፍተኛ ችግር አለ ነው። ሰጥ አገባ ውስጥ ለመግባት አይደለም። የትግራይ ህዝብ ግን እየተሰቃየ እርሶ እንደሚሉት ሂማኒቴሪያን አክሰስ እየገባ አይደለም ነው አንደኛ። ይሄ በትክክል መሰመር ያለበት ጉዳይ ስለሆነ ነው። ሁለተኛ ትግራይ ውስጥ እየተሰሩ ያሉ ወንጀሎች የዎር ክራይም ሆነ የኢንተርናሽናል ክራይም አጌንስት ሂማኒቲ በገለልተኛ አካል ተጣርቶ እኛም እንደ ዜጎች ኢትዮጵያውያንም እንደ ዜጋ የማወቅ መብትም አለን። ወንጀለኞችም ወደ ፍትህ የመቅረብ ግዴታ አለባቸው፣ መቅረብ መቻል አለባቸው። ከዚህ አንጻር የኢትዮጵያ መንግስት እየተባበረ አይደለም። በዛም አለ በዚህ ወንጀሉን ሸፋፍኖ በሎ ኦፕሬሽን ስም የዳቦ ስም በመስጠት ምንም አይነት ጉዳት እንዳልተፈጠረ እየተወራ ነው ያለው። ከዛ ባሻገር ሉላ ስራ ውሰጥ እንደ ኢትዮጵያዊ እኔም ያሳስበኛል፣ አገር ችግር ውስጥ ሲወድቅ እኔም ያሳስበኛል። ነገር ግን መታወቅ ያለበት የኤርትራ መንግስት በትክክል ገብቶ ጉዳት እያደረሰ እንደሆነ የተለያዩ ሪፖርቶች እየወጡ ናቸው። ከኢትዮጵያ ወታደሮች ጋር አብረው ተሳትፈው ጉዳት እያደረሱ እንደሆነ ወይ ደግሞ እየተሳተፉ እንደሆነ የአሜሪካ መንግስት እንደሚያውቅ ሮይተርስ ያወጣው ሪፖርት፣ ትላንት የወጣ ሪፖርት ይህን ነው። ዛሬ የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተረሽ በአስተላለፉት መልእክት የኤርትራ ወታደሮች ኢትዮጵያ ውስጥ ስለመኖራቸው ምንም ማረጋገጫ የለም፣ ይሄንን በተመለከተ የኢትዮጵያውን ጠቅላይ ሚኒስትር አብይ አህመድን በተለያዩ ጥያቄዎች በማቅረብ ወትውቻቸዋለሁ፣ ሞግቻቸዋለሁ፣ ኢትዮጵያ ውስጥ አንድም የኤርትራ ወታደር እንደሌለ አረጋግጠውልኛል ሲሉ ጽፈዋል። እውነት ነው። እሱንም አይሰምቻለሁ። ታዲያ ጠቅላይ ሚኒስትር አሉ ማለት ትክክል ነው ማለት አይደለም። ገለልተኛ ወገን ማጣራት አለበት፣ ክፍት መደረግ አለበት ነው እየተባለ ያለው። ከዛም ባሻገር አንድም ንጹሐን ዜጎች እኮ አልተጎዱም ብለዋል እኮ ጠቅላይ ሚኒስትር። ነገር ግን የሚወጡ ሪፖርት ቀይ መስቀል የሚያወጣቸው ሪፖርቶች ሲቪሊዋን ካዥዋሊቲ እንዳሉ ትላንት ራሱ ተናግሯል የአይሲአርሲ እንትን ተወካይ። ስለዚህ አንቶኒዮ ጉተሬስ ጠቅላይ ሚኒስትር ያላቸውን ነው እንጂ የተናገሩት አፕሩቭ ማድረግ አልተቻለም ማለት አልተሳተፉም ማለት አይደለም፣ አልተረጋገጠም ነው እንጂ የሉም የሚል ነገር አይሰጠንም ነው። ስለዚህ አሁንም እምነት ካላችሁ የኤርትራ ወታደሮችም እንዳልገቡ ማረጋገጫ ካላችሁ፣ በራሳችሁ ላይ እምነት ካላችሁ ነፃ ማድረግ ነው፣ ክፍት ማድረግ ነው። እውነት እናንተ እንደምት መንግስት እንደሚሉ ይሄ ነገር እውነት ከሆነ
በዛም ማለበዚህ ግን የትግራይ ህዝብ አሁንም እየታሸን የኢትዮጵያ ቴሌኮም ፍራስካይ ዛሬ ባወጣችሁ መግለጫ መቼ እንደሚለቀቅ አይታወቅም ተብሏል። የኢትዮጵያ ቴሌኮሙኒኬሽንም በጣም ትልቅ ጉዳት እንደደረሰበት መንግስት አውስታውቋል። የቴሌኮሙኒኬሽን ያወጣው ይሄንን መግለጫና አሁን ግን እንደው ስለጣቸው ፕሊዝ እሺ አሁን የመንግስት አቋም የሚለው ሌሎችም ሁሉም የሚታየው ይለቀቅ በሪከፈት ንግባ የሚሉት አሁንም ሌላ ነገር ወንጀለኞችን ለመርዳት ከሚፈልጉ ካልሆኑ በስተቀር እስካሁን ድረስ እኛ ለትግራይ ህዝብ የኢትዮጵያ መንግስት ኃላፊነት አለበት። የትግራይ ህዝብ የኢትዮጵያ ህዝብ ነው። እንደማንኛውም ክልል የኢትዮጵያ ህዝብና የኢትዮጵያ መንግስት ለኢትዮጵያ ህዝብ ከምንም በላይ ኬር ይወስዳል። ለዚህም ነው እነሱ ያወደሙትን ሁሉ አሁንም ቢሆን ስደተኛ መፈናቀል ምንናየው ራሳቸው በግዴለሽነት የነሱ ወታደር ጭምር እየጨፈጨፉ እያባረሩ እየቀሙ ስለሆነ ከመጨነቅ የሚሰደደው ሁሉ ነው አኮሞዴት እያረገ ያለው ካቁሙ በላይ አይናችንን ጨፍነን ይከፈት ምንለው ያንድ የኮን ምን ከፍተው በረድስና ሳህን ወይም አገልግል አይደለም ያንድ አገር ሉዓላዊነት ሌላው ጋር ለሚፈጠረው ችግር ያንድ አገር ሉዓላዊነት ሲጠበቅ የኢትዮጵያ ጉዳይ ላይ ግን ማንም ገብቶ እጁን ያስገባና ይፈትፍት ከሌይ ግባም ይውጣ ምንልበት ይሄ ከህግ ውጪና ከስርዓት ውጪ ያንድ አገር ኮንስቲቱሽን ያንድ አገር ሉዓላዊነት አለማክበር ነው። ደግሞ መንግስት ይግቡና እርዳታ ይስጡ በትክክለኛ እየተጠበቀ አደጋም እንዳይደርስባቸው ይሄ ስላላለቀው ይሄ ወንጀለኞች መቅረባቸውን ፕሮሰስ እየሰራን ነው ከፖሊስ ጋር ባለበት ሰዓት አያቅምኛ እጃችንን እንከርጃችንን ተጣጥበት የሚለው ነገር በፍጹም ተቀባይነት ሊኖረው አይችልም በማንኛውም ህሊና ባለው ሰው ህሊና ባለው አምሮ። ነገር ግን የኢትዮጵያ ህዝብ ለትግራይ ህዝብ የኢትዮጵያ ህዝብ ማለት የትግራይ ህዝብ ነው። ይሄ የኛ ጉዳይ እንጂ የሌሎች የውጭ ዜጎች ጉዳይ አይደለም። እኛም እህት ወንድሞች አሉን የተጋባንና አብረን የተዋለን ሰዎች ነን እኔም አንተም አንቺም ሁላችንም። ነገር ግን የኤርትራ መንግስት ተገብቶ ተዋክቷል ለሚባለው ቀደም ሲል በአልመዳ ጨርቃጨርቅ የኢትዮጵያን ወታደር ልብስ የኤርትራን ወታደር ልብስ አርግሰው አምርተው የራሳቸውን ወታደር አልብሰው ለህዝብ ለዓለም ዲሲቭ ለማድረግና ለማስመሰል ማረጋቸው ቀደም ብሎ እነቱን ያዩ ሰዎች ተናግረዋል። ይሄ ደግሞ የተለመደ ነው። ይሄንን ውጊያውን ራሱ የጎረቤትና የዓለምአቀፍ ውጊያ ለማ መስመር ኤርትራ ጋር ሚሳኤል እንደገና አማራ ክልል ሚሳኤል እየላኩ ሁለቱንም እርስ በርስ የሲቪል ዋር ለማስመሰል የሚጨፈጭፉትና የሚያሰሩትና የሚያስመስሉት ድራማና ቲያትር ዓለም ስላወቀው የኢትዮጵያ ህዝብ ደግሞ ጥንቁቅና በጣም ለትግራይ ህዝብ ኬር ስለሚወስድ ነው እንጂ ማይካድራን የጨፈጨፉት ሌላውም ተናዶ የጨፈጭፍ ነበር። ግን የኢትዮጵያ ህዝብ በጣም ብልህ በመሆኑ እነሱ መጥፎ ስለሆነኛ መጥፎ አንሆንም በሚል ይሄን ሁሉ ጥንቃቄ በተደረገበት ሁኔታ መንግስትና የኢትዮጵያን ህዝብ መወንጀል አይቻልም። የኢትዮጵያ ህዝብ ስንል የትግራይ ህዝብ የኢትዮጵያ ህዝብ ነው። ያንን ሁሉ ሰው ማወቅ አለበት። የትግራይ ህዝብ ታፍኖ እየተሰቃየ ያለው እነሱ በፈጠሩት በትቢት ተነስተው የሰሜን እዝን ለሊት በተኛበት አርደው ከፍተኛ መሳሪያ ወስደናል ብለው ባወጁበትና አገር እናጠፋለን ብለው እርምጃ በወሰዱበት መንግስት የአገሬን ህዝብ ላስከብር ሉዓላዊነቴን ላስከብር መከላከያ ተደፈረ ማለት የአገር ሉዓላዊነት ተደፈረች ነው። ኢትዮጵያን ማፍረስ ከሚፈልጉ አካላት ጋር እየተባበሩ ይማረግ ማንንም አካል ማንንም መንግስት የጀርመን መንግስትም የአሜሪካ መንግስትም አንድ እንኳን ይሄን ያህል ትልቅ ጦር ቀርቶ የመንደር የቀበሌ ጦር ቢነካበት ከዚህ ባሰ እርምጃ እንደሚወስድ በሩን ዘግቶ ይታወቃል። ኢትዮጵያ በር አልዘጋችም። ለሁማኒታሪያን ኤድ ፍሮም ዴዋንም ክፍት ነበር። ዩኤንኤችሲአር ዩኤን ወቻ አብረው ይሰሩ ነበር። አሁን ከሌሎች ዩናይትድ ኔሽን አካላት ጋር አብረው እየሰሩ ነው። ይሄንን መካድና ዜና ማሰራጨት ከሆነ ምንም ማድረግ አይቻልም። ህሊና ካለን ግን እንደ መንግስት ወኪል ስለሆንኩ አይደለም ይሄን የምናገረው የትግራይ ህዝብ የኛ ህዝብ ነው። ያስለቅሰናል፣ ስቃው ያሳዝነናል። ስቃው ሲጣሉት ግን የራሱ የቲፒኤልኤፍ ወታደሮችና ሚሊሻ ኢምቢሊየንስ እዛ እየተንቀሳቀሱ አሁንም እንኳን በየቦታው የሚለኩሱት ነገር እንጂ የኢትዮጵያ መንግስት በጣም ከፍተኛ ጥንቃቄ እንደወሰደ ህሊና ያለው ሰው ይመሰክራል እንጂ ኦፕሬሽኑ በሁለት ቀን ያልቅ ነበር ለህዝብ ጥንቃቄ ባይደረግ ኖሮ። አመሰግናለሁ። እኔም አመሰግናለሁኝ። ውይይታችንን እናጠቃል። ጠበቃ ዮናስ መብራቱ፣ ኢትዮጵያ ወደ ቀደመ ሰላሟ እንድትመለስ፣ በትግራይ ሰላም እንዲሰፍን፣ የተጎዳው የትግራይ ህዝብ መሰረተ ልማቱ እንዲመለስ፣ እርዳታ እንዲያገኝና የውጭ መንግስታት ውትወታ እንዲገታ ምን መደረግ ይኖርበት ይሆን? ምን እንጠብቁ? አሁንም እያልኩ ያለሁት ያልጠራ ነገር አለ ነው። አሁንም በአፋጣኝ ሰላማዊ እንቅስቃሴዎች መጀመር መቻል አለባት። ሂማኒታሪያን ኮሪደሩ መከፈት መቻል አለበት። በዚህ ጦርነት ውስጥ ተሳትፈው ወንጀል የሰሩ አካላት ለፍርድ መቅረብ መቻል አለባቸው። ስደተኞች ዋስትና ማግኘት መቻል አለባቸው። ወደ ቤታቸው ወደ ቀያቸው እንዲመለሱ በመንግስት ዋስትና ሊያገኙ ይገባል። የትግራይ ተወላጆች በኢትኒክ ፕሮፋይሊንግ እየተካሄደባቸው ነው። በኢትዮጵያ አየር መንገድ ብቻ 100 በላይ የትግራይ ተወላጆች በብሔራቸው ምክንያት ከስራ ተባረዋል የሚል ሪፖርቶች እየወጡ ነው። ስለዚህ ዋስትና ማግኘት መቻል አለበት። እንዲህ አይነት አሳፋሪና አስነዋሪ ድርጊት በአስቸኳይ መቆም መቻል አለበት። ኢትዮጵያውያንም በዚህ በኩል ለፍትህ ለሀቅ መቆም መቻል አለብን። መንግስትንም ተጠያቂ ማድረግ መቻል ማንኛውም አይነት በዚህ ሂደት ውስጥ ጥፋት ያጠፋ
አካል ለፍትህ ለፍርድ መቅረብ መቻል አለበት ነው። ይሄ ካልሆነ በጣም አስቸጋሪ ሁኔታ ነው የሚፈጠረው። አመሰግናለሁ ክብርት አምባሳደር። የኢትዮጵያ ወደ ቀደመ ሰላሟ እንድትመለስ፣ በትግራይ ሰላም እንዲሰፍን፣ የተጎዳው የትግራይ ህዝብ መሰረተ ልማቱ እንዲመለስና ሰላሙን እንዲያገኝ የውጭ መንግስታት ውትወታም እንዲገታ ምን መደረግ ይኖርበት ይሆን? እሺ፣ አሁን ይሄ አንደኛ ወንጀለኞችን ለህግ ማቅረብ፣ የትግራይ ህዝብ አሁንም ቢሆን የመሰረተ ልማት እነሱ ያወደሙትና የሄዱትን ተጀምሯል መስራት ብቻ ሳይሆን የሰውን ስብና ህሊና አሁን ኦልሬዲ ጊዜያዊ አስተዳደር ከራሳቸው መርጠው ራሳቸው እየሰሩ ነው። በቀጣይ ደግሞ ምርጫ ሲካሄድ ዲሞክራቲክ ምርጫ ከራሳቸው ህዝብ ተመርጦ ራሳቸውን የሚያስተዳድር ህግ ማካሄድ፣ በተጨማሪ ደግሞ ከህዝቡ ጋር እየተመካከሩ የሰላምና የደህንነት ሁኔታ ማረጋጋት። ሁለት ዓመት ሙሉ የትግራይ አካባቢ ጦርነት ባይኖርም ሁለት ዓመት ተኩል በሁሉም የኢትዮጵያ ክልሎች በቲፒኤልኤፍ የተቀነባበረ ፋይናንስ የሆነና ዲዛይን የሆነ ግድያ በ2018-19 እንኳን 1500 ግድያዎች በዘር በሃይማኖት ቤተክርስቲያን ማቃጠል፣ መስጊድ ማቃጠል፣ ህዝብ መፍጀት፣ ኢንፍራስትራክቸር ኢንቨስትመንት ማውደም የመሳሰሉት ከፍተኛ ችግሮች፣ ህገወጥ ምርጫ ማድረግ፣ መንግስትን ብሔራዊ መንግስትና ፌዴራል መንግስትን አላቅም ማለት፣ ይህን ሁሉ የመሳሰለ ወንጀል አልፎ ደግሞ ይህንን የናሽናል ዲፌንስ መፍጀት፣ መግደል፣ መሳሪያ መንጠቅ፣ ያ ሁሉ ትዕግስት የሚያስጨርስ ነገር አልፎ ባለበት የኢትዮጵያ ህዝብም በዘር አማራ ኦሮሞ እየተባለ ሲያልቅ ስለነበረ፣ ሶማሌ፣ አፋር ሁሉም ሲጨፈጨፍ ስለነበር ያ ሁሉም ጋር የቆሰለውን ልብን ለመጠገን ቂም በቀልን ጥላቻን አስወግዶ በፍቅር እንዲታነጽ ማድረግ ጊዜ ሊፈጅም ስራው ይጀመራል። ሌላው ግን ይሄ አሁን ማቴሪያል የሆነው ይሄ ስልክ፣ ባንክ፣ ትምህርት፣ ልብስ፣ ምግብ እነዚህ ሁሉ በአስቸኳይ የውጭም እየረዱ እርስ በርሱ ከየክልሉ እርዳታ እየተደረገ ተሯሩጦ ጥረት ይደረጋል። የአማራ ክልል ሳይቀር አሁን ባለፈው ሚሳኤል የተወረወረበት ለመርዳት ፈቃደኛ መሆኑን በቀደም ተናግሯል። ሁሉም ክልሎች ትግራይ ህዝብ ምንም አላረገንም በሚል አብረው እየተባበሩ ነው ያሉት እንረዳለን ብለው። በዚህ መልኩ ይኬዳል። አሁንም ለትግራይ ህዝብ ያለንን ፍቅር መግለጽ እንፈልጋለን። እነሱን እንኳን ያን ሁሉ ኢትዮጵያን ህዝብ መንዝረው ያን ሁሉ ፈይተው ያን ሁሉ ምዝበራ ያን ሁሉ ኮራፕሽን ፈጽመው በፍቅር በይቅር ባይነት በመደመር ስሜት መልካም ነገር ውሰድ ያለፈው መጥፎ ነገር ይቅር አብረን እንቀጥል ተብሎ በክብር ነበር የተሸኙት። ነገር ግን እኛ ካልመራን ኢትዮጵያ ትውደም፣ እኛ ካልመራን የኢትዮጵያን ህዝብ እንጨርሰዋለን በሚል በየክልሉ ውሃንን ሲያርዱ ሲከሰክሱ ከርሞ ያ ሁሉ ይቅርታ ተደርጎ ነበር። ከዛ አልፎ አሁን ቀይ መስመር ሲታለፍ ነው እዚህ ውስጥ የተገባው። እነሱ ለጀመሩት ጦርነት ደግሞ የኢትዮጵያ መንግስትም የኢትዮጵያ ህዝብም ሊወነጀልበት ሊከሰስበት ሊወቀስበት አይገባም። አሁንም ቢሆን ከትግራይ ህዝብ ጋር ውይይትም ምክርም ነገሩነቱን እንዲረዱ ራሳቸውም ለህሊናቸው እንዲፈርዱ አብረው ቅርብ ስላሉ ስለሚመሰክሩ በዛው መልኩ ይሰራል ይኬድበታል። እርግጠኛ ነኝ ኢትዮጵያ በፍቅር በታላቅነቷ ቀጥላ ህዝቧ በፍቅር የሚኖርበት ቀን ነገ ሊነጋስ ሊጨልማል። ነገ ብርሃን አለ። አመሰግናለሁ። አመሰግናለሁ ዶክተር ልዑል አስፋ ወሰን አስራተ። ኢትዮጵያ ወደ ቀደመ ሰላሟ እንድትመለስ፣ በትግራይ ሰላም እንዲሰፍን፣ የተጎዳው የትግራይ ህዝብ መሰረተ ልማቱ እንዲመለስ፣ ኑሮ ሰላሙ እንዲመጣ፣ የውጭ መንግስታት ውትወታ እንዲገታ ምን መደረግ ይኖርበት ይሆን? በቀጣይ ምን እንጠብቅ? ውይይቱን ቋጩልኝ። እንግዲህ ይህንን የመጨረሻውን ቃሌን ከመናገሬ በፊት ጠበቃ ዮናስ ወንድሜን እንዲያውቅ የምፈልገው የትግራይ ህዝብ ብሶት የኔ ብሶት ነው። እርስዎ ያሉትም በሰብአዊነት መደረግ አለባቸው ብለው የተናገሩትን ነገር ሁሉ በሰብአዊነት ደፍኒትሊ መደረግ አለባቸው እና የዚህ የውጊያው ሁኔታ ካለቀ በኋላ እርስዎ ያሉት ሁሉ ነገሮች ይፈጸማሉ ብዬ ከልብ እመኛለሁ። የትግራይ ህዝብ በምንም አይነት እንዲጎዳ አልፈልግም። ከዚህም በላይ ደግሞ በእውነቱ ውጊያውን ብናሸንፍም ሁላችን ኢትዮጵያኖች መጣር ያለብን ሰላሙን ለማሸነፍ ነው። ሰላሙን ደግሞ ለማሸነፍ እንደነዚህ አይነቶች ሰብአዊ የሆኑትን ሁኔታዎች ማመቻቸት ይኖርብናል። ይህንን ለማድረግ ለሚነሱ ሰዎች ሁሉ ትብብሬን ለመግለጽ ፈልጋለሁ። በመጨረሻ ከዚህ በፊት የነበረንበትን ሁኔታ ለማግኘት ምንድን ነው ማድረግ ያለብን ብለው ለጠየቁኝ፣ ኢትዮጵያ ውስጥ ዛሬም ለዘላለምም ዘረኝነትን ማጥፋት ነው። ትልቁ በሽታችን ይሄ ነው። 27 ዓመት እንድንለያይ እዚህም ሁኔታ ላይ እርስ በርስ ለመጋደል ያበቃን የዘረኝነት ፍልስፍና ነው። ይሄንን በመርፌ ከደማችን ውስጥ ማውጣት አለብን። ይሄ እስካልሆነ ድረስ ይሄንን ደግሞ ስራ ላይ የሚያውለው እንደ አውሮፓውያን አቆጣጠር በ1995 ዓ.ም የወጣው የኢትዮጵያ ህገ መንግስት እስካልተሻሻለ ድረስ አንዱ ሌላውን ዘላለም ጥፋቱ የእሱ ነው እያለ እርስ በርሳችን እየተካሰስን ገደል የምንገባበት ሁኔታ ላይ ነው እና ያለ ነው። ተቻለን ሁሉ ዘረኝነትን ከኢትዮጵያ እናስወግድ። አንድነት በብዙሃንነት፣ ብዙሃንነት
በአንድነት የሚለውን ፍልስፍና ይዘን ወደፊት እናመራ። አመሰግናለሁ በውይይቱ የተሳተፉት ዶክተር ልዑል አስፋ ወሰን አስራተ፣ አምባሳደር ሙሉ ሰለሞን ብዙነክ እንዲሁም ጠበቃ ዮናስ መብራቱ። በውይይቱ ስለተሳተፋችሁ በዶቼ ቬለ ሬዲዮ ስም የማመሰግናችሁ አዜብ ታደሰ ነኝ። ጤና ይስጥልኝ። እናመሰግናለን ስለአሳተፉን። እናመሰግናለን።